በዝማልልም ማህበራዊ እንቅስቃሴ የወንዶችና የሴቶች ህጻናት ላይ የሚደርሰውን ወሲባዊ ጥቃት መቃወም ስለተከናወኑ ተግባራት እና የወደፊት እቅዶች የቀረበ መግለጫ ነው። ዛሬ ሰኔ 19 2012 ዓ.ም ተመረጠ። ዝማልልም እንቅስቃሴ የተጀመረው በዋልታ ቴሌቪዥን 51 በመቶ በሚለው ሳምንታዊ የሴቶች ላይ ትኩረት በማድረግ የሚዘጋጅ ፕሮግራም ላይ ግንቦት 25 ቀን 2012 ዓመተ ምህረት ባስተላለፈው ፕሮግራም ላይ ከነበሩ ተሳታፊዎች መካከል ወይዘሮ አልማዝ አብርሃም የአዲስ አበባ ሴቶችና ህጻናት ቢሮ ሰብሳቢ በኩል በተገለጸው አስደንጋጭ መረጃን ተከትሎ መረጃው የኮቪድ-19 ወረርሽኝን ተከትሎ መንግስት ባወጣው በቤት ውስጥ መቀመጥ አስቸኳይ ጊዜ አዋጅ የተነሳ ወሲባዊ ጾታዊና ወሲባዊ ጥቃቶችን መጨመራቸውን አውስቶ በማሳያ ከሶስት አዲስ አበባ የሚገኙ የመንግስት ሆስፒታሎች የተወሰዱ መረጃዎች እንደሚያመለክቱት በሁለት ወራት ውስጥ ከ101 ወንድና ሴት ህፃናት ጾታዊ ጥቃት እንደደረሰባቸው ገልጸዋል። እንግዲህ ይህ አሃዝ ምን ነገር ለዚህ ማለት ለመንከስካሴ መነሻ ምክንያት ሆኗል? ያው እንግዲህ ሁላችሁም እንደምታውቁት ይሄንን የቴሌቪዥን ፕሮግራም ከሰማን በኋላ አብዛኛው የህብረተሰብ ክፍል የመቆጣት የመዘግነን የብስጭት የምን የት ነው ያለነው የሚል ጥያቄ አስነስቶበት ነበር በሁሉም ህብረተሰብ ክፍል ላይ። ስለዚህ ከዚህ በኋላ አርቲስት መርቅደስ ጸጋዬ ይህንን ውይይት እንደዋዛ አልተመለከተችውም። የተነገረው አሃዝ በዚህ ተድበስብሶ መቅረት የለበትም በሚል ከፍተኛ ትኩረት ተሰጥቶት ለኢትዮጵያ ህዝብ ሁሉ ድምጽ ሆኖ የሚመለከታቸው የመንግስትና መንግስታዊ ያልሆኑ አካላት ተገቢ እርምጃ እንዲራመዱ መደረግ አለበት በሚል ቀና ሀሳብ በመነሳት ከሁላችንም ቀድማ ቁጣዋና ቁጭቷን የሚገልጽ ቪዲዮ በማህበራዊ ድረገጽ በማሰራጨቷ ችግሩ ከፍተኛ ትኩረት እንዲያገኝ ያደረገች በማያያዝም የተለያዩ የኪነጥበብ ዘርፎች የሚገኙ በህዝብ ዘንድ ተወዳጅነት ያላቸው የኪነጥበብ ባለሙያዎች ወዳጆቿን በማስተባበር እያንዳንዳቸው በዚህ አሰቃቂ ድርጊት የተሰማቸውን ስሜት የሚገልጽ 30 ሰከንድ ቪዲዮ አዘጋጅተው እንዲሰጧት በመጠየቅ የላኩትንም ቪዲዮ በማህበራዊ ሚዲያ በመልቀቅ የህዝብ ድምጽነቱ ከፍ እንዲል ከፍተኛ የተሳካ ሚና ተጫውታለች። ዝም ማለልም እንቅስቃሴ ከህፃናት ደህንነት ጉዳይ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ተቋማትን ማንቃት ማገዝና በተቋማቱና በማህበረሰብ መካከል ድልድይ በመሆን አላማውን ያደረገ እንቅስቃሴ ነው። ዝም ማለልም ለጊዜው ራሱን እንደ አንድ ተቋም አደራጅቶ በራሱ የሚያከናውነው ተግባር የለውም። እንቅስቃሴ ማድረግ ከጀመርን ጊዜ ጀምሮ በኮሚቴም ሆነ መሰል አደረጃጀት ራሱን አላደራጀም። ነገር ግን አባላቱ ራሳችንን እንደ አንድ ግብረ ኃይል በመቁጠር በመካከላችን አለቃና ምንዝር ሳይኖርብን ህጋዊ ሰውነት አግኝተው በህግና ደንብ ተደራጅተው የሚንቀሳቀሱ የህፃናት ጉዳይ አላማቸው ያደረጉ ተቋማትን በማገዝ የፍትህ አካላት ሌሎች የሚመለከታቸው መንግስታዊ ተቋማትን በማንቃትና ጫና በመፍጠር ለዚህ ጉዳይ ትኩረት እንዲሰጥ ማድረግ የትግል ስልታችን ነው። በሌላ ጎኑ ዝም አልልም የተለያዩ መገናኛ መንገዶችን በመጠቀም ማህበረሰቡ ጋር በመድረስ ወሲባዊ ጥቃት ምን ያህል አሳሳቢ ደረጃ ላይ እንደደረሰ እንዲገነዘቡ የራሳቸውንም ሆነ አካባቢያቸውን ወንዶችና ሴቶች ልጆችን ከጥቃት እንዲከላከሉ በማድረግ ቅድሚያ የሚሰጠው ተግባሩ ነው። ከዚህ በመቀጠል አርቲስት መቅደስ ጸጋዬ እስከዛሬ የተከናወኑ ተግባራትን ዘርዘር ባለመልኩ ታቀርብልናለች። ሃሽታግ ዝም አልልም ቀደም ብሎ እንደተገለጸው እንቅስቃሴውን ማድረግ ከጀመረበት ጊዜ ጀምሮ በምዕራፍ አንድ ጉዞዎቹ ሶስት ዋና ዋና ተግባራችን አከናውነናል። አንደኛ የግንዛቤ ማስጨበጥ ስራ፣
ሁለተኛ በህፃናት ላይ ከሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ማህበራት ጋር ግንኙነት መፍጠር ሶስተኛ የኦንላይን ፍርሚያ ማሰባሰብ ናቸው አንደኛ የግንዛቤ ማስጨበጫ ስራ አንድም ማህበረሰባዊ ችግር ለመቅረፍ አንድ እርምጃ ከመራመዳችን በፊት የችግሩ መኖርና የአሳሳቢነት ደረጃ ላይ ማህበረሰባዊ መግባባት ላይ መድረስ የግድ ነው ስለዚህም ሃሽታግ ዝማልም ተቀዳሚ ትኩረቱን ያደረገው የችግሩ መኖርና ያለበትን አሳሳቢ ደረጃነት በሁሉም መልኩ ገኖ እንዲወጣ ማድረግና ህዝብና መንግስት ሌሎችም የሚመለከታቸው አካላቶች ሁሉ ትኩረታቸውን ወደ ህፃናት መደፈር አቅጣጫ እንዳደረጉ ማድረግ ነው ለዚህም ተፈጻሚነት የሚከተሉትን ተግባራቶች አከናውነናል አንድ አንድ ትኩረት ጉዳዩ ትኩረት እንዲያገኝ ማድረግ በዋልታ 101 በዋልታ 51 በመቶ ፕሮግራም ላይ በቀረበው ውይይት በሁለት ወር ውስጥ የተደፈሩ 101 ህፃናት ጉዳይ የተገለጸው ራሱን ችሎ የዕለቱ መወያያ ጉዳይ በመሆን ሳይሆን በአጠቃላይ በኮቪድ-19 ወረርሽኝ ወዲህ በሁሉም ረገድ ጾታዊ ጥቃት መጨመሩን ለማስገንዘብ የቀረበ ማሳያ ተደርጎ ብቻ ነበር። ይህ አሃዝ በአዲስ አበባ ውስጥ ከሚገኙ 3 ሆስፒታሎች ብቻ የተሰበሰበ ከመሆኑም በላይ ወደ አደባባይ ሳይወጣ በየቤቱ ታፍሮ የቀረውና በአጠቃላይ በሀገሪቱ እየተፈጸመ ያለውን ያላካተተ መሆኑን ልብ ይላል። ስለዚህ ሃሽታግ ዝማልልም እንቅስቃሴያችን ይህንን ቁጥር ጠቅላላ በሀገሪቱ በወንድና ሴት ህፃናት ላይ የሚፈጸመው ወሰባዊ ጥቃቶች እንደ አንድ ትንሽ ናሙና መቁጠርና በአጠቃላይ የሀገሪቱን ይቅርና በአዲስ አበባ ብቻ እንኳን ያለው ሙሉ ጥናት ቢካሄድበት ምን ያህል አስደንጋጭ ሊሆን እንደሚችል ግምት ውስጥ በማስገባት መረጃው ከፍተኛ ትኩረት እንዲያገኝ ቀዳሚና የተሳካ ጥረት አድርገናል። አንድ ሁለት የኪነ ጥበብ ባለሙያዎችን በማስተባበር በርከታሉ በህዝብ ዘንድ ተወዳጅነት ያላቸው የኪነ ጥበብ ባለሙያዎችን በማስተባበር ራሳቸው ለ30 ሰከንድ ቪዲዮ እንዲቀርጹ በማድረግ የሃሽታግ ዝማልልም እንቅስቃሴ ከአንድ ሰው ድምጽነት ወደ ብዙሃን ጩኸት በመቀየር የተደፈሩ ህፃናትን ህመም በህዝብና መንግስታዊና መንግስታዊ ባልሆኑ ድርጅቶች ጆሮና አይን ተደራሽ እንዲሆን ለማድረግ ተችሏል። 1-3 የቴሌቪዥን ማስታወቂያ ለህዝብ ማድረስ ቁጥራቸው 16 ያህል የሚሆኑ በተለያዩ የኪነ ጥበብ ሙያ የሚታወቁ የኪነ ጥበብ ሰዎችና የሃይማኖት መምህራን ያካተተ የሁለት ደቂቃ ከ39 ሰከንድ የጊዜ ርዝማኔ ያለው የቴሌቪዥን ማስታወቂያ ከመግሪ ፕሮዳክሽን ጋር በመተባበር በማሰራት በተለያዩ የቴሌቪዥን ጣቢያዎች እንዲተላለፍ በማድረግ ህብረተሰቡ የህፃናት መደፈር ላይ ትኩረት እንዲሰጥ ለማድረግ ተችሏል። 1-4 አጫጭር የህብረተሰብ ግንዛቤ የሚያሳድጉ ቪዲዮዎችን ማዘጋጀት ከላይ በማስታወቂያው ላይ የተሳተፉ ተወዳጅና ተደማጭነት ያላቸውን አርቲስቶችና የሃይማኖት መምህራንን በህፃናት መደፈር ዙሪያ በየግላቸው የተሰማቸውን ስሜት የሚገልጽና የህብረተሰቡን ምክር አዘል መልእክት የሚያስተላልፍ አጫጭር ቪዲዮዎችን በማዘጋጀት በማህበራዊ ሚዲያ በቀን 1-2 ቪዲዮዎችን በመልቀቅ የግንዛቤ ማስጨበጥ ተግባራችንን አጠናክረንበታል። በተጨማሪም ብፁዕ ወቅዱስ ፓትርያርክ አቡነ ማቲያስ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስና ብፁዕ ካርዲናል ብርሃነ ኢየሱስ ራፌል እንዲሁም ፓስተር ኢያሱ አባታዊ ሀዘናቸውን ምክራቸውንና ውግዘታቸውን የሚያስተላልፉባቸውን ቪዲዮዎች በማዘጋጀት ላይ ሲሆን ከነገ ጀምሮ ለህዝቡ ተደራሽ ይደረጋሉ። 1-5 የቴሌቪዥንና ኤፍኤም ሬዲዮ ጣቢያዎች ቃለ መጠይቆች በተለያየ መንግስትና የግል ቴሌቪዥን ኤፍኤም ራዲዮ ጣቢያዎች በቀረቡልን የቃለ መጠይቅ ግብዣዎች ላይ በመገኘት በወንድና ሴት ህፃናት መደፈር ጉዳይ የህብረተሰቡን ግንዛቤ ለማስፋት ተችሏል። ለምሳሌ እሁድን በኢቢኤስ ዋልታ 51 በመቶ ደቡብ ቲቪ አርቲስት ቲቪ እና በርካታ ኤፍኤም ሬዲዮ ጣቢያዎች ማህበረሰቡን በማንቃትና የማስገንዘብ ስራ ከተሰራባቸው የመገናኛ ብዙሃን መካከል ናቸው። 2 ከተለያዩ ማህበራት ጋር በጋራ የመስራት ስምምነት ላይ መድረስ ቀደም ብለን እንደገለጽነው ሃሽታግ ዝማልልም እንቅስቃሴ የህፃናትን መደፈር ጉዳይ ሀገር አቀፍ ትኩረት እንዲያገኝና ሁሉም አካል በያሉበት በየራሳቸውና በየራሳቸው የሚጠበቅባቸውን ድርሻ በአግባቡ በመወጣት ለችግሩ አፋጣኝ እልባት የሚያደርጉበትን የማንቃትና የመንቀሳቀስ ስራ ያከናውናል እንጂ እንደ አንድ ተቋም ራሱን ቆጥሮ በራሱ የሚያከናውናቸው ተግባራቶች የሉትም። በመሆኑም የህፃናት ጉዳይ ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ አካላት ጋር ቀጥታ ግንኙነት በመፍጠርና የህዝቡን ጩኸት ወደ እነሱ የእነሱንም ደግሞ ወደ ህዝቡ በማድረስ የተዘናጉትን በማንቃትና በቸልተኝነት ውስጥ የተዋጡትን ደግሞ ጫና በማሳደር ሁሉም ወገን የሚጠበቅበትን ኃላፊነት
በአግባቡ መወጣት እንዲጀምር አድርጓል። ከዚህ ማከል ሁለት አንድ በአዲስ አበባ ሴቶች ህጻናትና ቢሮ መካከል በጋራ የመስራት ስምምነት የአዲስ አበባ ሴቶችና ህጻናት ቢሮ በቀጥታ የህጻናት ጉዳይ የሚመለከተው አካል እንደመሆኑ የሃሽታግ ዝማለለም እንቅስቃሴም የመጀመሪያ ግንኙነት የተፈጠረው ከዚህ ቢሮ ጋር ነበር። ከቢሮ ጋር በቀጥታ ውይይታችንን ተከታታይነት ያለው የመረጃ ልውውጦችን አድርገናል። እነሱም የሃሽታግ ዝማለለም እንቅስቃሴ መጀመር እርስ በርስ ቁጭ ብለው እንዲገማገሙና ክፍተቶቻቸው እንዲፈትሹ እንደረዳቸው እንዲሁም ከሌሎች ከሚመለከታቸው አካላት ጋር በመካከላቸው የነበረውን አለመግባባት አለመናበብ እንዲፈታ ማድረጉን ከዚህም በፊት ያጋጠማቸው የነበሩ በሌሎች አካላት በአግባቡ ያለመደመጥ ችግር ተቀርፎ ፈጣን ምላሽ ማግኘት መጀመራቸውን በርካታ የወሲብ ጥቃት የደረሰባቸው ነገር ግን ራሳቸውን ደብቀው የተቀመጡ ሰዎች ከዚህ እንቅስቃሴ መጀመር በኋላ ወደ ቢሮአቸው መግረፍ መጀመራቸውን እና ሌሎችን በርካታ ውጤቶች ማግኘታቸውን በመግለጽ ቢሮአቸው ድረስ በመጥራት አመስግነውናል። ሁለት ሁለት ከጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ጋር ውይይት ያደረግን ሲሆን አብረውን ሊሰሩ የሚችሉ ማህበራትን እንድናገኝ በማድረግ ረድተውናል። ሁለት ሶስት የተለያዩ የኦንላይን ስብሰባዎችን ወይም ዌብነር ላይ መሳተፍ የሴቶችና ህጻናት ጉዳይ አላማቸው አድርጎ ከሚንቀሳቀሱ ድርጅቶች ጋር ለምሳሌ ኔዋ፣ ኤውላ፣ አክሽን ኤድ፣ ዩኤን ወመን እና ሌሎችም ከ36 በላይ የሆኑ የሲቪል ማህበራት የሃሽታግ ዝማለለም እንቅስቃሴ መደገፋቸውና አብረውን ለመስራት መወሰናቸውን በመግለጽ በዚህ ወቅታዊ ትኩሳት ጉዳይ ላይ ተከታታይ የኦንላይን ስብሰባዎችን ወይም ዌብነርን አካሂደናል። ሁለት አራት ያሳስበኛል በሚል የተደራጁ የህክምና ዶክተሮችና ሌሎችን በርካቶች ጋር በጋራ ለመስራት ተስማምተናል። ሶስተኛ የፊርማ ማስተባበር ስራ እንቅስቃሴውን ከጀመርንበት ማግስት ጀምሮ የህግ ማሻሻያን የሚጠይቅ የኦንላይን ፊርማ ይፋ በማድረግ ህዝቡ በፊርማው ላይ እንዲሳተፍ ጥሪ በማቅረብ እስከዛሬ ድረስ ከ20,000 በላይ ፊርማዎችን ማሰባሰብ ተችሏል። ከህዝብ የተሰበሰበው ፊርማ ለጠቅላይ ሚኒስትር ዶክተር አብይ፣ ለህዝብ ተወካዮች ምክር ቤት፣ ለሰላም ሚኒስትር፣ ለፌዴራል ፍርድ ቤት፣ ለፌዴራል አቃቤ ህግ፣ ለፖሊስ፣ ዩኒሴፍ፣ ዩኤን ወመን የሚቀርብ ሲሆን የፊርማ ማሰባሰቢያው ሰነድ ከዚህ የሚከተለውን አይነት ይዘት አለው። በኮቪድ-19 ምክንያት በወጣው እንቅስቃሴ የሚገደብ የአስቸኳይ ጊዜ አዋጅ መነሻነት ሰራተኞች ከስራቸውና ተማሪዎች ደግሞ ከትምህርት ገበታቸው ርቀው በአብዛኛው በቤት ውስጥ በመዋላቸውን ተከትሎ በሁለት ወር ውስጥ በአዲስ አበባ ብቻ 101 ወንዶችና ሴቶች ህጻናት የመደፈር ወሲባዊ ጥቃት ሰለባ ሆኗል። በዚህም መሰረት ሃሽታግ ዝማለልን በሚል የተዘጋጀው የፊርማ ማሰባሰቢያ ለተደፈሩ ህጻናትና ሴቶች ድምጽ ይሆን ዘንድ ተገቢውን ፍትህ እንዲያገኙ የመንግስትን ለመጠየቅ የተዘጋጀ ነው። ወንዶችና ሴቶች ህጻናት ላይ እየደረሰ ያለው ወሲባዊ ጥቃት እጅግ አሞኛል። ይህ ጉዳይ የልጆቼና የሀገሬ የነገ ተስፋ እንዲያጨልምብኝ በፍጹም አልፈቅድም። የሴቶችና ወንዶች ህጻናት መደፈር በጽናት እቃወማለሁ። ወንዶችና ሴቶች ህጻናት በመደፈር ከሚደርስባቸው የስብና ስብራት በጠንካራ የህግ ማዕቀፍና አፈጻጸም እንዲጠብቁልኝ ከዚህ ቅጽ ላይ በመፈረም አቤቱታዬን በመንግስት አቀርባለሁ። ይህ ቅጽ ሲፈረም አስገድዶ መድፈርና ወሲባዊ ጥቃት አሰቃቂ የሰብአዊ መብት ጥሰት መሆኑን በመገንዘብ በኢትዮጵያ ፌዴራላዊ ሪፐብሊክ መንግስት የህዝብ ተወካይ ምክር ቤት በኩል የወንጀል ህግ አንቀጾቹ ከዚህ ስር ተዘርዝረዋል እንዲሻሻል እጠይቃለሁ ይላል። በዚህም መሰረት ሴቶች ላይ የሚደርሱ የመደፈርና ወሲባዊ ጥቃት የጣለው የእስራት ቅጣት ከፍ ብሎ ከ20 ዓመት ጽኑ እስራት በመጀመር እስከ እድሜ ልክ ጽኑ እስራት ቅጣት ከፍ እንዲደረግና የገንዘብ ቅጣትም እንዲያካትት እጠይቃለሁ። ጥቃቱ በሴቶችና ወንዶች ህጻናት ላይ በደረሰ ጊዜ የተጣለው የእስራት ቅጣት ከፍ ብሎ በእድሜ ልክ ጽኑ እስራት እንዲያስቀጣ ማሻሻያ እንዲደረግበት እጠይቃለሁ ይላል። ይሄ እንግዲህ ፒቲሽኑ ላይ ያስቀመጥናቸው ዝርዝሮች ናቸው። ሊንኩ ላይም ገብታችሁ በደንብ ማየትም ትችላላችሁ ማለት ነው። ወደ አሁን የመጀመሪያው ምዕራፋችን እነዚህን ተግባራቶች አከናውነናል። ከዚህ በኋላ ደግሞ በሁለተኛው በቀጣይ ምዕራፋችን ደግሞ ለማከናወን ያሰብናቸውን ነገር ደግሞ ከዚህ በታች አቀርብላችኋለሁ። ምዕራፍ ሁለት ቀጣይ ተግባራት ሃሽታግ ዝማለም እስካሁን ያከናወናቸው ተግባራትን አጠናክሮ የሚቀጥል ሲሆን በቀጣይነት ደግሞ ከዚህ የሚከተሉትን አራት ዋና ዋና ተግባራት በምዕራፍ ሁለት ጉዞ የሚያከናውን ይሆናል። አንደኛ የውይይት መድረክ ማዘጋጀት፣ የፍትህ አካላት፣ ምሁራን፣ የህፃናት ጉዳይ የሚመለከታቸው ባለድርሻ አካላት፣ የሃይማኖት ተቋማትና ሌሎችም ተሳታፊ የሚሆኑበት ለህዝብ
ለህዝቡ ገነዛቤ ሊያስጨብጥ የሚችል ባለድርሻ አካላት ደግሞ ይበልጥ የሚያቀራርብ የሚችል የውይይት መድረክ የአስቸኳይ ጊዜ አዋጁ በሚፈቅደው መልኩ ለማዘጋጀት በዝግጅት ላይ ነን። ሁለተኛ ወደ ታችኛው የህብረተሰብ ክፍል መድረስ አንድ የማህበራዊ ለውጥ ውጤታማነት የሚለካው በመጨረሻ በእያንዳንዱ ግለሰብ ለውጥ ላይ ነውና የሃሽታግ ዝም አልልም እንቅስቃሴን በህብረተሰቡ ውስጥ የሚገኙትን የተለያዩ አይነት ማህበራዊ አደረጃጀቶች ጋር በመድረስ የህፃናትን ደህንነት እያንዳንዱ ግለሰብ በትኩረት የሚያይበት ሁኔታ ለመፍጠር ስራ ለማከናወን በእንቅስቃሴ ላይ ነን። ሶስተኛ የተለያዩ የኪነ ጥበብ ስራዎችን ለህዝብ ተደራሽ ማድረግ ማህበረሰባዊ ለውጥ ከማምጣት አንጻር የኪነ ጥበብ ድርሻ የላቀ መሆኑ የሚታወቅ እውነት ነው። ስለዚህ የተለያዩ የመገናኛ መንገዶችን በመጠቀም የኪነ ጥበብ ዓለም ባለሙያዎች ጋር አጋርነትን በመፍጠር የተለያዩ አንቂ አስተማሪና የኪነ ጥበብ ስራዎችን ለህዝብ ለማድረስ ከእቅዶቻችን መካከል አንዱ ነው። አራተኛ ድጋፍ የሚያስፈልጋቸው ተጎጂዎችና ድጋፍ ማድረግ በሚችሉ አካላት መካከል ድልድይ መሆን ቀደም ብሎ በአዲስ አበባ ሴቶችና ህጻናት ቢሮ በኩል እንደተገለጸው የሃሽታግ ዝም አልልም እንቅስቃሴ ከተጀመረ ጊዜ ወዲህ በርካታ ራሳቸውን ደብቆ ይኖሩ የነበሩ ተጎጂዎች በስልክና በአካል ወደኛ የእንቅስቃሴው መሪዎች እየመጡ ይገኛሉ። ስለዚህ ተጎጂዎቹን በመቀበልና በቀጥታ የሚያስፈልጋቸውን ድጋፍ ከሚያገኙበት አካላት ጋር በማገናኘት ማህበራዊ ኃላፊነታችንን ለመወጣት በዝግጅት ላይ ሲሆን አሁንም ይህንን ተግባር በማከናወን ላይ እንገኛለን። እዚህ ጋር ትንሽ ማብራሪያ መስጠት የሚያስፈልገው ነገር አለ። አራተኛው ላይ አሁንም ለምንድን ነው የማትረዱት? ግንዛቤ ማስጨበጫ ስራ ብቻ ነው እየሰራችሁ ያላችሁት እና በጣም ብዙ የተጎዱ ወገኖች አሉ፣ የገንዘብ እርዳታ ያስፈልጋቸዋል፣ የቁሳቁስ እርዳታ ያስፈልጋቸዋል እና እነዛን ነገር ለምን አትረዱም የሚሉ ጥያቄዎች ነበሩ። እዚህ ጋር አያይዞ ለመመለስ ያህል ገንዘብ የማሰባሰብ ስራ ለመስራት አስበን ነበር፣ ነገር ግን በግለሰብ ደረጃ ገንዘብ ማሰባሰብ እንደማይቻል የዛን አይነት ስራ ለመስራት ማንዴቱ እንደሌለን ያንን ስራ መስራት የሚችለው ሰላም ሚኒስቴር እንደሆነ ተነግሮናል እና ይህንን ነገር ከህግ አንጻር ያው የወጣ ህግ ስለሆነ ምንም ማድረግ ስለማይቻል፣ ግን እንደዚህ በሆነበት ሁኔታ እኛ በምን መልኩ እንርዳ የሚለውን ነገር ከነሱ ጋር በመነጋገር ላይ መሆናችንን በዚሁ ለመግለጽ ነው። በመጨረሻም ያው ምስጋና ነው። ይሄኛው ምስጋና ብዙ ሚዲያዎችን ያካተተ አይደለም፣ ምክንያቱም ከዛ በኋላ በጣም ብዙ ሚዲያዎች ተቀላቅለውን አብረውን እየሰሩ አሉ። እነዚህኛዎቹ ግን ገና ስንነሳ ሃሽታግ ዝም አልልም ብለን ስንነሳ እኛን ኮንታክት በማድረግ በደንብ ከኛ ጋር ለሰሩት ሰዎች አስቀድመን ምስጋና እንስጥ ብለን ነው። ይህ እንቅስቃሴ ከተጀመረበት ጊዜ ጀምሮ የተለያዩ መንገዶች ድጋፍ ላደረጉልን አካላት ምስጋና ማቅረብ እንወዳለን። ከቴሌቪዥን ጣቢያዎች ኢቢኤስ ቲቪ፣ ዋልታ፣ አርትስ፣ ባላገሩ፣ አፍሪሃልስ እና አሃዱ፣ ከሬዲዮ ጣቢያ ፋና ኤፍኤም 97.1፣ ዲጄ ኪንግስተን፣ ሰይፉ ፋንታሁን፣ ጥላሁን በየነ፣ ከማህበራዊ ሚዲያዎች ተሀበሻ፣ ጤና አዳም፣ አቤል የወይኗ ልጅ፣ ሀና ወንድምስሻ፣ ማለዳ ታይምስ፣ ዘላለም፣ ያሬድ የእንቧ ቤተሰብ፣ ጴጥሮስ አሸናፊ ከበደ፣ ሚኪ ጎልደን ቮይስ። እነዚህ በግንባር ቀደምነት እንቅስቃሴውን ከጀመርን ጊዜ ጀምሮ ለህዝብ ተደራሽ በማድረግ ከፍተኛ አስተዋጽኦ አድርገዋል። ቅድም እንዳልኩት ከነዚህ ሚዲያዎች ባሻገር እንቅስቃሴው በደንብ ከወጣ በኋላ ደግሞ በጣም ብዙ የእኛ ቲዩብ የኔታ በጣም ብዙ ናቸው። ብዙዎቹ እንትን ብለዋል፣ ድምጻችንን ደግፈው ለህዝብ አድርሰውልናል እና በዚሁ ምስጋና ለማቅረብ ፈልጋለሁ። ስሜ የሞድሽ በቀለ ነው የሚባለው። ዛሬ እዚህ የተገኘሁት የኢትዮጵያ ሴቶች ማህበራት ቅንጅት ሲቪክ ማህበራት ወደ 42 የሚሆኑ ማህበራትን ያሰባሰበ ኔትወርክ ነው፣ ኔዋ የተሰኘው ማለት ነው። ያንን ወክዬ ነው በዋናነት እንግዲህ። ኔዋ ምን ይሰራል? በሴቶችና ህጻናት ዙሪያ የሚፈጸሙ ማንኛውም አይነት በደሎችን በመታገል በማስተማር እንዲለወጥ የሚያደርግ ተቋም ነው። እስካሁንም ላለፉት 17 ዓመታት ያህል በዚህ ትግል ውስጥ ቆይተናል። ዛሬ እነ አርቲስት መቅደስ ጸጋዬ እጅግ አድርገው ይህን ሀሳብ አንስተው ዝም አልልም ብለው ይህን ሀሳብ በማንሳታቸው ያው በዚህ ሲቪክ ማህበር ስም ምስጋናዬን አቀርባለሁ። ምክንያቱም አብሮን የሚጮህ ጉልበት ያለው ተቋም አግኝተናል። ምክንያቱም በእነሱ ስር ብዙ አርቲስቶች፣ ብዙ የህብረተሰብ ክፍሎች ስላሉ ጩኸታችን ከፍ ብሎ ይሰማና ወደምናስበው
ደረጃ እንደርሳለን ብዬ ስለማስብ ስለጀመራችሁ በጣም ደስ ብሎኛል። አብረን ከዚህ በኋላ ዝም ማንልብ በርካታ ህጎች እንዲለወጡ እንፈልጋለን። ያሉት ህጎች ደግሞ እየተሰራባቸው አለመሆኑን በተለያየ ጊዜ ተናግረናል። ወረቀት ላይ ሰፍረው ግን አፈጻጸም ላይ ከፍተኛ ችግር ያለባቸው መሆናቸውን አይተናል። ዛሬ እንደዚህ ለመናገር በመቻላችንም ተደስተናል። ግንቦት 25 ቀን የአዲስ አበባ ሴቶችን እና ህፃናት ቢሮ 101 ሴቶች እና ወንድ ህፃናት ላይ ከሶስት የህክምና ማዕከላት ብቻ ያገኘውን ሪፖርት በዋልታ ቴሌቪዥን 51% ላይ በማቅረቡ እንግዲህ መቅደስ ሰምታ እንቅልፍ አጣ ይሄን ነገር አድርጋለች። ግን እኛ ብዙ አመት ደግሞ እንቅልፍ አጥተናል፣ ብዙ ተሟግተናል፣ ሰሚ አላገኘንም። በጣም የሚዘገን የሰው ልጆች ይሰሩታል የማይባል ነገር እየተፈጸመ ነው በህፃናቶቻችን ላይ ማለት ነው። ህብረተሰቡን ለማስተማር የነበሩት ህጎችም አሳሪዎች ነበሩ። አንድ ሰሞን በጣም ይጮህና ከዛ የሚቆሙበት ሁኔታ አለ። ብቻ ብዙ ሳንረዳቸው ዛሬ ላይ ደርሰናል። አሁን ግን ብዙ ለመርዳት ራሳችንን አዘጋጅተናል። ይሄ ያለው ያፈጻጸም ችግር ተወግዶ በቃ ወደ አክሽን እንዲገባ እንፈልጋለን። ባለው ህግ እንኳን ህጉ የሚጨመረው ተጨምሮ መሻሻል አለበት። አዳዲስ የወንጀል አይነቶች ስለመጡ ማለት ነው። ጋንግሬፕ ይፈጸማል በልጆች ላይ። በዚህ ምክንያት የሞተቻለች ሀና አላለንጎን መጥቀስ ይቻላል። እሱን በመቃወም ስንሄድ ከፍርድ ቤት ተገፍትረን እናቃለን። በቅርቡም የጫልቱ ጉዳይ አለ። ብዙ ህፃናት ሞተዋል፣ ብዙ ነገር ደርሷል። ይሄ ግን እንዲቆም የህብረተሰቡን ድጋፍ ደግሞ በጣም አድርገን እንጠይቃለን። አፈጻጸም ነው ዋናው ነገር። ይሄንን ስል አለ ምክንያት አይደለም። በ2010 ዓ.ም 50 ህፃናት የተደፈሩ ህፃናትን አንድ ማዕከል ሄጄ አነጋግሬያለሁኝ። ከ50ው መካከል የ20ው ታሪክ የጀርባ ሀቆች ብዬ አሳትሜያለሁ። እዚህ 20 ታሪኮች ውስጥ 6 ኬዞች ብቻ ናቸው ውሳኔ ያገኙት፣ 50ውም ግን ፍርድ ቤት ቀርቧል። ስለዚህ ህጉ እየተገበረ አይደለም ማለት ነው። ስለዚህ የህፃናት ችግር የህብረተሰብ ችግር ነው፣ የራሳችን ችግር ነው ያመናል። ሚዲያው አብሮ ሊሰራ ይገባል። የሃይማኖት አባቶች አብሮ ሊሰራ ይገባል። አሁን እነ መቅዲ እንደወጡት ሌሎችም አርቲስቶች በዚህ ላይ ተሳትፈው መስራት አለባቸው። የኢትዮጵያ ህፃናት በሰላም ማደግ አለባቸው። በልተው ተምረው እንዲያድጉና ትልቅ እንዲሆኑ ነገ የሀገር መሪ እንዲሆኑ እንደሚችሉ በማመን ህልማቸውን ማጨለም የለብንም። የኛ ስራ ይሄን ይመስላል። ብዙ እንዳላበዛ ብዬ ነው። ስለ ጅምሩ ስላደረጋችሁት ነገር በሙሉ በጣም አድርጌ እያመሰገንኩኝ፣ የኢትዮጵያ ሴቶች ማህበራት ቅንጅትም በየሳምንቱ በዌብናር ስብሰባ አለን። አሁን ስብሰባ ስለማይቻል የዌብናር ሚቲንግ እያደረግን ይሄንኑ ጉዳይ ወደ 41 ማህበራት ይሄንንና ሌሎች ከኮቪድ ጋር ተያይዘው በሴቶች ላይ እያደረሰ ያለውን ችግር የሚመለከት ስራ እየሰራ ነው። በጣም አድርጌ አመሰግናለሁ። እኔም ዝም አልልም፣ ማህበራቱም ዝም አይሉም፣ ህብረተሰቡም ዝም አይበል፣ ዝም አንልም።